በቤተ መንግስት ኮንሰርት ሊቀርብ ነው? አዎ። ህዝብ በጥበብ ይመራል፣ ጥበብ ደግሞ ከህዝብ ይገኛል። እነዚህ ጠቢባኖች ደግሞ የህዝቡን ስሜት መልሰው ለህዝቡና ለመሪው ያቀርባሉ። ብልህ መንግስት አርቲስት ምን አለ ይላል የሚለውንም ያዳምጣል። በአሁኑ ሰዓት ለጥበብ ልዩ ትኩረት እየተሰጠ እንደሆነ እየተመለከትን ነው። ዛሬ ደግሞ አረጋግጠናል። አዎ። በቤተ መንግስት ደግሞ ክብር ተሰጥቶት የሚዘፍነው ክቡር ዶክተር አርቲስት መሐሙድ አህመድ ነው። ጋሽ መሐሙድ አህመድ! አዎ። ክብር ዶክተር አርቲስት መሐሙድ አህመድ በቤተ መንግስት ሊያቀነቅን ነው። በነገራችን ላይ ጆርካ ኢቨንት ባዘጋጀው ጊዜ ኮንሰርት ቁጥር 2 ላይ በህመም ምክንያት አልዘፈነም ነበር። አሜሪካን ሆኖ ይቅርታ ጠይቆ ነበር። ለመጀመሪያ ጊዜ ዛሬ በቤተ መንግስት ያቀነቅናል። ዛሬ ነው ኮንሰርቱ የሚቀርበው? አዎ። ጋሽ መሐሙድ ክብር ይገባዋል። ቤተ መንግስት አገጅ ከቁርጭምጭሚት ሊላተም ይችላል? ይችላል ይችላል። እንደ ድሮ እንዳሁኑ ወዝ ወዝ ስመልስል እንደ ድሮ እንዳሁኑ እንዳሁኑ? አዎ። በቤተ መንግስት ወዝ ወዝ ሊባል ነው። እንግዲህ ሰኔ 23 ኢትዮጵያ ኮንሰርት 2 በፊት በቤተ መንግስት ኢትዮጵያ የኮንሰርት ቁጥር 2 በቤተ መንግስት ነው እንግዲህ አሁን የሚያቀነቅነው። ከዛ በፊት ሌላ ምንም ሾው የለው። ሰኔ 23 ኢትዮጵያ የኮንሰርት ቁጥር 2 ላይ ከማቀንቀኑ በፊት ዛሬ በቤተ መንግስት ክቡር ዶክተር አርቲስት መሐሙድ አህመድ ሊያቀነቅን ይችላል። ያቀነቅን ምክንያቱ ለምን መሰለ? ከዛ በኋላም የማቀንቀን ሁኔታው ላይኖር ይችላል። ጥላውን ገሰሰ ትላለን። ችግር የለም። አሪፍ ያለው። እሺ። አሁን በጥሩ ጤንነት ላይ ነው። የቤተ መንግስት የመግቢያ ካርድ የምትፈልጉ አድማጮች ካላችሁ አንሰጣችሁም። የለንም፣ አንሰጣችሁም። ግን በቤተ መንግስት በጣም ደስ ይላል። በጣም ደስ የሚል ነገር ነው። በጣም ከዚህ በፊት እንደዚህ አይነት ነገሮች አልተለመዱም። ቤተ መንግስት አስተስቡ ሙላን በብዛት የሚገባው ባለስልጣን ነው፣ ወታደር ነው ተብሎ ይጠበቃል። ክቡር ዶክተር አርቲስት ጋሽ መሐሙድ አህመድ እንግዲህ ሊያቀነቅን ነው። አወራ ናችሁ የወቅቱ ወሬ ዶክተር አብይ አህመድ ነው። አዎ። በመልካም ተግባራቸው የተወደሱ ነው። አንድ ክርከማ ተለጥፎ አይታል። ዶክተር አብይን መርፌ ወጋ ይጠየቅልን። ደም ሰጥቷል ነበር። ደሙ ለማን ማን ነው እድለኛ የእሱን ሲወሰደ ሲባል ነው። መርፌ ወጋው አካል ይጠየቅልን። አንድ ነገር እንዲነኩ አንፈልግም አይነት ነው። እየተፎገረ ነው። አረ ከቤት አትውጣ አታሳቀን የሚልም አለ። አንዳንዴ ችግር ነው የሆነ የምሳሳለት ሰው ጠጣ። በነገራችን ላይ ግን ስለ ዶክተር አብይ ስናነሳ ሰው በጣም መሳሳት ጀምሯል። ማለት በቃ የኔነት ስሜት ነው የሚሰማ። መሳሳት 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 ሲላላ ብለሽ ጀምር ሲጀምር ሲላላ መሳሳት አባት ወንድም እንደዛ ነው። ነው መሳሳት ጀምሯል። በጣም በጣም ፍንዳታውን ተከትሎ 156 ሰዎች መጎዳታቸው ይታወሳል። 114ቱ ሕክምናቸውን ጨርሰው ወደ ቤታቸው ተመልሰዋል። ጥሩ ነው በጣም። 40 የሚሆኑት ተጠቂዎች ደግሞ የሕክምና ክትትላቸው ተጠናክሮ ቀጥሏል። ዶክተር አብይን እየወደድኳቸው ነው። እኛስ እየወደድኳቸው ነው። ገና ከመምጣታቸው እኮ እንዲህ እዛ ፓርላማ ላይ እንደዚህ አይነት ንግግር ተሰምቶ አይታወቅም። ፓርላማ ድሮ ሁሌ የተኙ ነበር፣ አሁን ደግሞ ማልቀስ ሆኗል ስራቸው። ለማንኛውም አሁንም እየተዘፈነላቸው ነው። በደንብ መስፍን በቀለ ከአሜሪካ ሰማ ነው። በጣም ደስ የሰላም መሪ። እንደውም እኮ ብዙ አድማጭ ይደገም የሚል ጥያቄ እየመጣ ነበር። ጃሉ ድም የምስራች የምስራች። አቤል ሙሉጌታም አዲስ የነጠላ ሙዚቃ ለቋል። እናደምጠዋለን። አንድ ሰው እናደምጠዋለን። በተመሳሳይ ጌትሽ ማሞ በስቱዲዮ ነው ያለው። ከጌትሽ ብዙ ይጠበቃል፣ ጓደኛው እንደመሆኑ መጠን ሰርቶለታል። እንግዲህ በቅርቡ የምንሰማቸው ሙዚቃዎች ናቸው። ምን አለ ጌትሽም ቦም ብላለ። ያ ጓደኛ ደግሞ በርካታ ድጋፎችን እያገኙ ነው። በጣም የነጻነት ተምሳሌት ያሰኛቸው። በደንብ ከህፃን እስከ አዋቂ ተከታይ ያላቸው ብዙ የገባቸው ነገር አለ። በቲሸርት ታሪክ የእሳቸውን ያለ የተሸጠ ይኖራል? አይኖርም? አይመስለኝም። አይኖርም። ምናልባት የኢትዮጵያ ብሔራዊ ቡድን ማሊያ። አይ አልተሸጠም እሱ ማሊያ። ምክንያቱም ተሸጧል። በፎቶ ነው የምልህ። ፎቶ ያለው ቲሸርት ግን የዛን ያህል ማሊያ ነው። ያ ቲሸርት ግን የተሸጠ አይመስለኝም። ፓርላማ በቀን 7 በስፖንሰር ይታይ የሚል መልእክት አይቻልም። አይገርምም? በቀን 7 ያውም በስፖንሰር ይታይ። እንደውም እኮ አንድ ጊዜ የተናገሩትን አንዴ ብቻ እንትን ብለህ አይተህ ሰምተህ የምጠግበው ራሱ አይደለም። አሁን ደራሲዎቹ ራሱ ይጨንቃቸዋል። ከዚህ በኋላ ምን አይነት ቃል ሊፈጥሩ ይችላሉ? ማለት ጋሽ ብንላቸውም ችግር የለውም። ጠቅላይ ሚኒስትር እንግዲህ ዶክተር አብይ በጣም የሚናገሩት ንግግር ከአንድ ደራሲ የሚጠበቅ ነው። ማለት ከባድ ደራሲ ከምትለው ና ጋሽ ያልኩ አብይን ነው። ምን ችግር አለ? ጋሽ አብይ ምን ችግር አለ? የምትወደው አሪፍ ነው።
ይገርም ነው። ለማንኛውም ልጅ ሚካኤል የለበሰውን ቲሸርት አይተዋል? አዎ። የአመቱ ምርጥ ቲሸርት ተብሏል። የዶክተር አብይ ምስል አለበት። ራፐር መስለው እንደ ኑቴሪየስ ቢጊ እንደ ኑቴሪየስ ቢአይጂ ነው። እንግዲህ በጣም ነው የሚገርመው። አይተው ከሆነ ፎቶ እጃቸው እንደዚህ በጣም ነው የሚያምር። በጣም የሚያምር ፎቶ ነው። ለማንኛውም ራፐር መስለው ነው። አርቲስት ወዷቸዋል። የወደቀው ኪነ ጥበብ ፀሐይ ሊወጣለት ይችላል። አዎ፣ እሱ ላይ ዋናው ሐሳብ ነጻነቱም። አዲስ መረጃ አለ እንነግራቸዋለን፣ ግን ፀሐይ ሊወጣለት ይችላል። በጣም ማለት ሁሌ ነጻነት ሲሰጥ የምጽፈውም ነገር የተለየ ይሆናል። አንድ ሰው እየራበው የሚጽፈው ሁሌም ስለ ዳቦ ሊሆን ይችላል። ገብቶሃል? ነጻነት ሲታወጅልህ መስራት ስትችል ደግሞ የምታስበው የተሻሉ ነገሮችን ነው። በዚህ ሰዓት ደራሲውን ጻፍ ብትለው ህዝቡ እየከፋው ስለሆነ የሚያስቅ ነገር ነው ሊጽፍ። በራሱ ሙያው ነጻነት የሚፈልግ ሙያ ነው። በቃ እንደ ልብህ መሆን የምትችልበት ሙያ ነው። ለማንኛውም አዲስ መረጃ አለ። ይፈንዳ ይፈነዳላ ይፈንዳ ይፈንዳ ሳምንት ይፈነዳ ነው። ጠቅላይ ሚኒስትር ዶክተር አብይ ዝነኛ አርቲስቶችን ሰብስበው ሊያወሩ ነው። ደስ ይላል በጣም። ስለዚህ ፀሐይ ወጣ። ከዚህ ቀደም በርካታ ሀሳቦችን አንስተው ከማህበረሰቡ ጋር መምከራቸው ይታወሳል። ከተለያዩ ማህበረሰቦች ጋር። አሁን ደግሞ ተራው የአርቲስቶች ሆናል። ዝነኛ አርቲስቶች፣ ድምፃዊ፣ ሰዓሊ፣ ፊልም፣ ቲያትር ሰሪ፣ በአጠቃላይ አርቲስቶች ጠቅላይ ሚኒስትሩ ጥሪያቸውን አቅርበዋል። ኪነ ጥበቡ ያሉ አካላቶች ጠቅላላ ዶክተር አብይ ሊያናግሯቸው በባህልና ቱሪዝም እንዲሁም በብሔራዊ ቲያትር ቤት በኩል ነው ጥሪ የቀረበው። ነገ በጠቅላይ ሚኒስቴሩ ጽህፈት ቤት ቢሮ አርቲስቶችን ሰብስበው ይመክራሉ። አጀንዳው አልታወቀም። ያው እንግዲህ ሁለት ሰዓት ላይ ነው፣ ከጠዋቱ ሁለት ሰዓት የትኛው ድምፃዊ እንደሚነሳ እናያለን። አይ ዶክተር አብይ ብለው ወያይተን ይሆን አላ ሳይተኝ። በብዛት አርቲስቶች ምሽት ነው ሳይተኝ፣ ስቱዲዮ ስለሆነ ስራ ምናልባት ይሄንን መስዋዕትነት ከፍለው ወይም ደግሞ ከነንቅልፋቸው ስምንት ሰዓት መስሉ ነው እንዳይሉ ጠዋት ሁለት ሰዓት ላይ ሰኔ 20/2010 ዓመተ ምህረት በጠቅላይ ሚኒስቴሩ ጽህፈት ቤት ወይም ቢሮ አርቲስቶችን ሰብስበው ያወራሉ። ግን ማረጋገጫ ስታቸው ኪንጎዬ፣ እርግጠኛ ሆነን እንንገራችሁ ጠዋት ሁለት ሰዓት በእኛ አቆጣጠር ነው። ስምንት ሰዓት መስሎ ነው የሚባል ነገር ስላለ የለም፣ ሁለት ሰዓት ነው። መልካም ዜና ነው። በጣም ቁልቁል ሲሮጥ የነበረው የኢትዮጵያ ኪነ ጥበብ ስፍራውን ያገኘ ይመስላል። ሲሮጥ ነው ሲንገራለን ሲንከባለን ሳይሆን ቁልቁል ሲሮጥ እየፈጠነ ሲሮጥ ነበር ወደ ታች ማለት ነው። ምክንያቱም ከተያዝክ የምትሰራው ነገር አይኖርም። ፊንጎ እንደ ባለፈውም እያወራን ነበርና ምናልባት አንድ የተለያዩ እይታዎችን ለማየት መሀል ላይ መቆም ይኖርብሃል። መሀል ላይ እንዳቆም ቦታው ከተያዘብህ ግን ምንም አታይም፣ ጋሪ ነው የምትሆነው። እውነት ነው። ስለዚህ በጣም ትልቅ ነገር ነው ያደረጉት። ሊመሰገኑ ሊወደሱ ይገባል። ማለት አሁን እነሱን ሰብስበውም ሊወቅሷቸውም ይገባል፣ አርቲስቶቹንም ማለት ነው። የጥበብ ሰው ማለት በእሳት ውስጥ እሱ መሀል ሆኖ ውሃ መፍጠር የሚችል ነው። ገብተዋል? ስለዚህ በነበሩት ነገሮች መሀል እናንተ አልሰራችሁም ብሎ ሊወቀሱም ይገባል። ያልተመቻቸላችሁም ነገር አለ፣ አሁን እናመቻችላችኋለን የሚሆነው በእርግጠኝነት። በጣም ትልቅ ዜና ነው፣ በተለይ ለአርቲስቶች። መስፈርቱ ታዋቂ መሆን ብቻ ነው። ምክንያቱም አሁን በጣም ብዙ ሰዎችን መጋበዝ አልቻሉም። የቻሉት ሰዎች በቃ ዝነኛ የሆኑ አርቲስቶችን ተምሳሌት ሊሆኑ የሚችሉ ወይም ደግሞ ለቀሪዎቹ መልእክት ማስተላለፍ የሚችሉትን የጋበዙት በጣም ትልቅ ዜና ነው። ግን ኪንጎ ግብዣው ላይ ማለት ነው የኔ አስተያየት አለ። አሁን ለምሳሌ እንደዚህ መናገር የሚችሉ የአርቲስቱን ስሜት በደንብ መናገር የሚችሉ ሰዎችን ኮሌክት አድርገው ሰብስበው ቢያቀርቡ ጥሩ ነው። ከዚህ ቀደም በነበረው ስብሰባ ላይ ትንሽ ወቀሳዎች የበዙበት ነበር። ምናልባት የምታስታውስ ከሆነ ከአምስት ከስድስት አመት በፊት እንደውም በጣም የሚገርም ሁኔታ ስለ ትልቅ የጥበባዊ አጀንዳ ተነስቶ ወረቀት እጥረት አለ ምናምን የሚል ጥያቄ ሁላ ነበር። በጣም የሚያሳዝን ነው። እና ከእንደነዚህ አይነት ጥያቄዎች የጸዳና ጥበቡና ጥበቡን ብቻ የተመለከተና ሀገሪቷ በጥበብ እንዴት ነው ልትመራ የሚችለው የሚለውን ነገር እንግዲህ ማንሳትና ማተኮር ይኖርባቸዋል ባይ ነው። አዎ በጣም ትልቅ ዜና ነው። መልካም ዜና ነው። ለአርቲስቶች እንኳን ደስ ያላችሁ ማለት እንወዳለን። እንግዲህ የተለያዩ ወሬዎች ይኖሩናል። በጣም በርካታ አዳዲስ ወሬዎችን ይዘናል። በነገራችን ላይ ይሄ እንደ ጥቆማ ስለሆነ ሶልቴክን ታውቋለህ? ሶልቴክ በኢቢኤስ ቴሌቪዥን ቲክ ቶክ የሚል ታዋቂ ሾው አለው። ባይዘው እኔ አሁን እንደዚህ አይነት ነገር ደስ አይለኝም፣ ግን እሱ ሲያቀርብ ደስ ብሎኝ ነው። ብዙ ሰው ይወደዋል። በጣም የተሟላ እውቀት አለው። አዲስ መጽሐፍ ጽፏል። ግርምታ ሳይንስና ቴክኖሎጂ ወይም ግርምታ ሳይቴክ የሚል
በአማርኛ ነው የጻፈው። የፊታችን አሙስ ምሽት 12 ሰዓት በሸራተን አዲስ ይመረቃል። አዎ በጣም ደስ ሶል አርብ ነው ወደ አዲስ አበባ የመጣው። ሩጫ ላይ ነው። አዎ በጣም ሩጫ ላይ ነው። የመጀመሪያ አማርኛ መጻፍ ነው እንዳልኩት። ለማንኛውም መልካም እድል። የሸራተን መግቢያ ቲኬቶች አሉ። ይገባናል ካላችሁ ትሸለማላችሁ። ሶል ጋብዟችኋል። ለከዚህ አባክ ለወዝቦዝ አዲስ አድማጮች ለዲጄ ክሪስቲያን ሰዎች አባክ ሸልመልኝ። መጻፍ ይመረቃል ከፈለጋችሁ። ሸራተን አዲስ ሐሙስ ከ12 ሰዓት ጀምሮ ይመረቅለታል። በጣም አሪፍ መጻፍ ነው። ግርምታ ሳይንስና ቴክኖሎጂ ወይም ግርምታ ሳይቴክ በጣም ቆንጆ በአማርኛ የተጻፈ መጻፍ ነው። የመግቢያ ቲኬቶችን እንሸልማችሁና ሲመረቅ ታያላችሁ። በተለይ የሳይንስና ቴክኖሎጂ ተሰጥኦ ያላችሁ ወይም ደግሞ ፍላጎት ያላችሁ ባይዘ አንተናል በኩርኩም የተመጣው አው ሶፍትዌር ልትበለ በኩርኩም ሲሆን ጥለው ሶፍትዌር በለ ስፔር ፓርት ነው ያልከው በኩርኩም ብለውን ጥለን ያወረዱት ለምን እንደሆነ ታቀልሽ ኪንጎ ጨካይ ነው ባይወርደው ኩርኩም ሲመጣ ካምባውን ጥሉ ነው የሚቀርመው። ወንድ ልጅ ላይ በቀላሉ እንባ አይኑ ላይ መጣ። አው አለውን ይሆደ ባባ ተከፈሰ ማለክስ ትናንት ይሰማውት ትናንት ይሰማው ምን ይትይር ክልም ሰሞሽ አንድ አባ ስንት ልጆች አሉ ተብሎ ሲጠየቁ አንደኛው ዶክተር ነው፣ ሁለተኛው ኢንጂነር ነው፣ ሶስተኛው ሌባ ነው። ዴ ሌባውን ለምን ከቤት አታባረውም ሲባል አባስ ምን ብል ጥሩ ነው ምን ሊበላ የተማሩ ስራ ይላቸው ዶክተር ናይችለ አለ ሌባው አስተምሮ ይጨርሰው እንደቆም ስለላ አሪፍ ከርከማ የተማሩ ስራ ይላቸው ለማለት ነው። አሁን ግን ችግሩ እየተቀረፈ ነው። እናልባስ ስራ ሊኖራቸው ይችላል። ሌባውን አባረም ሊበላ ነው። ተዋ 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 ሌባን የሚጸየፍ ትውልድ ይፈጠራል ተስፋ እናደርጋለን።